يأتي بيا هيمانوتوش يأبي يهمد بوليتكاوي دغاف ما السبا سبيا مساري وچناتشو سمونو بهاگراشن يتوبيا اجيك بالتت ابك املكو بهيمانوت تقوامات لاي يميستوالوت قدايوش أساسابي هونوال عندو هيمانوت كليلاو هيمانوت كار يميادرقو قب بقب يالتقبا اسد عقبا يالتلمدو كمهوناتشو مباشاقر بزي قداي لاي منغست اجوال لبت يمياس بلو هونوال بزي قداي لاي علمايهو قمدا باوقتابي قداي يك عربون عمك نوابي تنتاني اندورده اندي هزاقاش تنوال تقلاي منيسترو ودسلت آنسي متو يبركاتا إتوبياويانن قلبي غزو بتنا أسقرامي دقاف كسب السبو باتشو منغدوش عندو بهايمانو تقواماتا كبابي يفز أمواتشو درقيتوش نبرو اندى إتوبياوي آينت آماني ببزابت حقر ودسلت آنسي متو انبزام يمماي تاوكوي نبروت عبي يهايمانو تقواماتن دقاف قاقنيو يمهابر سبون يهوينتا بكاللالو ماغنيت اندميشلو بغيزي يتردو مسلينيال በእምነቴ ላይ መንግስታዊ ጣልቃ ገብነት ተፈጽሞብኛል በማለት ከፍተኛ የሃይማኖት መብት እንቅስቃሴ ሲያደርግ የቆየውን የሙስሊም ማህበረሰብ ኢሃዲክ ሰብስቦ ያሰራቸውን የመፍቴ አፈላላጊ ኮሚቴ ከመባሉትና በእምነቱ ተወካዮች ዘንድ ከፍተኛ ተቀባይነት ያተረፉት ኡስታዞች ጋር በተደጋጋሚ ለመገናኘት ሲሞክሩ መታየታቸውን ለአብነት ሊጠቀስ የሚችል ነው። አንዳንዶቹ ኡስታዞች ዛሬ ከመንግስት ጋር በቅርበት የሚሰሩ ሆነዋል። በሌላ በኩል ኢሃዲግ ከሀገር ባሰናበታቸው አራተኛው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፓትርያርክ አቡነ መርቆሪዮስ የሚመራ ሲኖዶስና በሀገር ውስጥ በተሾሙት አቡነ ጳውሎስ እሳቸው ሲያርፉ ደግሞ አቡነ ማቲያስ ሆነው የውጭና የሀገር ውስጥ ሲኖዶስ በመባል ለሁለት ተከፍላ የቆየችውን ቤተክርስቲያን ጠቅላይ ሚኒስትሩ ቀደም ብሎ የተጀመረውን የእርቅ ሂደት መንግስታዊ ድጋፍ በመስጠት በመእመኑ ዘንድ ከፍተኛ የሆነ ፈንጠዝያ እንዲፈጠር አድርገዋል። በመንገላዊ አማኞች ወይንም በፕሮቴስታንት ዘንድ ደግሞ መጀመሪያውኑ የኛው ናቸው የሚለው ስሜት እንደተጠበቀ ሆኖ በዙሪያቸው የመንገላውያን እምነት ተከታዮችን ባልተለመደ መልኩ በዙሪያቸው መሰብሰብ እንደነ ዮናታን አክሊሉ አይነት ሰዎች ሽልማት መስጠትና ወዳጅነት መፍጠር እንደምሳሌ ማንሳት ይቻላል። ይሄ ሁሉ ከሃይማኖት ጋር ጥብቅ ግንኙነት መፍጠር ጠቅላይ ሚኒስትሩ ለምን ፈለጉ? ቤተ እምነቶች ለራሳቸውም ሆነ ለድርጅቶቻቸው ድጋፍ ማካበቻ መሳሪያዎች ከመድረግ የዘለለ ለየትኛውም የእምነት ተቋም የተለየ ክብር እንደሌላቸው ማሳያዎች የሚሆኑ የቅርብ ጊዜ ኩነቶችን እናንሳ። ጠቅላይ ሚኒስትሩ በመጡበት የኦሮምኛ ተናጋሪ ማህበረሰባችን ባህል ውስጥ ልዩ ስፍራ የሚሰጣቸውን የከረዩ አባገዳዎች የመንግስት የጸጥታ ኃይሎች አንበርክከው እንደረሸኗቸውና ሸኔ ገደላቸው ተብሎ እንዲነገር መደረጉን የራሳቸው የኦሮሚያ ብልጽግና ባለስልጣናት ተናግረዋል። በሌላ በኩል በወንጌላውያን አማኞች ዘንድ ረጅም ዕድሜ ያስቆጠረ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የተሰኘ አንጋፋ ተቋም ቢኖርም በጠቅላይ ሚኒስትሩ ገፋፊነት የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል የሚባል አዲስ ስብስብ እንዲቋቋም ማድረጋቸው ብቻ ሳይሆን ከዚህ ጽሑፍ ጋር በተያያዘው ምስል ላይ እንደሚታየው የካውንስሉ ፕሬዝዳንት ዶክተር ኢያሱ ኤልያስ ባሳለፍነው ሀገር አቀፍ ምርጫ ላይ በሚያስገርም ሁኔታ የብልጽግና ፓርቲን ወክለው ለህዝብ ተወካዮች ምክር ቤት በአዲስ አበባ ከተማ ተወዳድረው አሸንፈዋል። በእስልምና በኩል መጅሊሱ ውስጥ የተፈጠረውን ውዝግብ ተከትሎ ለእምነቱ አባት የቀረበ አስታራቂ የሚመስል እርሶ እኔን ይወዱኛል አይነት አስገራሚ ጥያቄ ታጀበ ቀጥተኛ የሆነ ጣልቃ ገብነት ማሳየታቸውንም የቅርብ ጊዜ ትዝታችን ነው። በየቤተ እምነቱ አፍቃሪ አብይ ብልጽግና የሆኑ የሃይማኖት መሪዎች እንዲኖሩ ጠቅላይ ሚኒስትሩ አጥብቀው የሚሰሩ ይመስላል። የኦርቶዶክስ ቤተክርስቲያን በአሁኑ ሰዓት ያጋጠማት ከዚህ የተለየ ነው በያላምንም። በትግራይ ጦርነት ጊዜ የትግራይን ህዝብ ለማጥፋት እየተሰራ ነው በማለት መንግስትን ክፉኛ የተቹት አቡነ ማቲያስን ጠቅላይ ሚኒስትሩ እንደ ወዳጅ ያዩዋቸዋል ማለት የዋህነት ነው። በሌላ በኩል በቅርቡ የቤተ ክህነት ሰብሳቢ ሆነው የተመረጡት አቡነ አብርሃም ለመንግስት የማያጎበድዱ ሰው መሆናቸውን በተደጋጋሚ በሚሰጧቸው መግለጫዎች መገንዘብ ይቻላል። በእነኚህ ሰዎች የምትመራ ተቋም ነች እንዲህ በአሁኑ ሰዓት አሳሳቢ የሆነ ችግር ውስጥ የምትገኘው።
أبونا ماتياس بكر بوله كمنا كهاجر ليوت أسلو كرسا كرسي زو ليوت أناو يمي لواريوتشن بمان نفس باترياركو بود أبت اندك أرويت هالسبين مي مثل سرا سي سرا نبرا يساي هون كارنا باترياركو ودا هاجراتشو تملسو بزوم ساي قوي سوست باباسات راسات شون ليتو عدي سينيروس أكواكو منال إبسكو بوسم تشموال يمي لاس كرامي زينا كأوروميا كبابي يتسمو أبونا ماتياس وچ هاگر ارتو بيهون نورو نزيب باباسات علاماتشو منن دنبر بيانس اهون گلتي هوني مسلينيار كامتات بفيت بيتا كريستياني توست يتنساو بقوانقواتشن النسبك يميل فتهاويت اياكي بيتا كريستياني تو تكبلا بركات تاسراوشن يسراج ببيتا كريستياني توست يمي گنيو رومنيا قوانقوا تناغاري عباتوش مسكرناتشو باكي نووي باكي اندال هون بيتا كريستياني تو راسوال كادتشم نجرجن OCN يتبالة بأرمينيا قوانقوا يمي التلالف منفساوي يتلفزيون تابيا اسكما قوانقين درسالج تاديا يبيت امنتو عسرعات بما يفكدو هونيتا عدي السينوروس ما قوانقوام لمن تفلقه فتنعوش بنورم لمن وسط هونو لوتوش اندمتو مقفات التفلقم أرثوذكس بيتا كريستيانوست بيانس بأرومنيا مفن كلاسي نوروس لمادرق لمن تفلقة لميلوت إياكيوش ملس بأني عم ملكاكت باليلوتشو يأمن التقوامات كايينو يتلياي مسلينيم بأروميا بنسو هنزيغوش موت كأرومونيس عنات سراويتغار بميت درقو وقياوش باندم هون باليلا منقد مقواجت بالمتشالو هزواوي بسوت يبزابتنا كفتنيا دقاف ماتاتن ياستناقدة يمي قنيو يي أروميا بلسقنا باكللو بأرثوذكس بيتا كريستيان لاي يمي نسوت إياكيوشن إيا ملسة يمي اسمسلن كسكاسيوشن بمادرق قواننيا يكللو يسأتتا مدفرس چقروش تكورتني مانسات انديهم እውነተኛው የኦሮሞ ብሔርተኛ ድርጅት እኔ ነኝ የሚል መልእክት ለኦሮሚያ ወጣቶች በማስተላለፍ ድጋፍ የማሰባሰብ እንቅስቃሴ በማድረግ ላይ ነው። ይህ ደግሞ እየተሳካለት እንደሆነ ማሳያ ከሆኑት መካከል በተቃውሞ ጎራ የተሰለፉ ኦሮሚያ ተናጋሪ ወገኖች በተለይም የሌላ እምነት ተከታዮች ለዚህ መንግስታዊ ከለላ ለተሰጠው እንቅስቃሴ ድጋፍ እያሳዩ መሆናቸው ነው። ሲኖዶሱ ያወገዛቸው አባቶች መንግስታዊ ድጋፍ እያገኙ እንደሆነ ማሳያዎቹ ምንድናቸው? ተገንጥለው ለወጡት አባቶች በጸጥታ ኃይሎች የሚደረግላቸው ጥበቃ እንደ OBS እና Prime Media ያሉ አፍቃሪ ብልጽግና ሚዲያዎች ለአፈንጋጮቹ ከፍተኛ የሚዲያ ሽፋን እየሰጡ መሆናቸው ከዋናው ሲኖዶስ ጥበቃ መነሳቱ አንዳንድ አባቶች ከሲኖዶስ እቅጥር ግቢ ለመውጣት መስጋታቸው ታፍነው የተወሰዱ አባት መኖራቸው የጅማው ሀገረ ስብከት ሊቀ ጳጳስ በፖሊስ ተይዘው ቆይተው አዲስ ቤተክርስቲያን ሳያስመርቁ ወደ አዲስ አበባ እንዲመለሱ መደረጋቸው ማንሳት ይቻላል እንደተለመደው በጀርባ ስራቸውን እየሰሩ በፊት ለፊት አስተራቂ መስለው ዛሬ በቴሌቪዥን የተከሰቱት ጠቅላይ ሚኒስትሩ ወደ ስልጣን ከመጡ ጀምሮ አንድ በጣም እያሻሻሉ የመጡት ነገር ቢኖር ቀጣፊነት ነው መንግስት አንዱን ወገን ደግፎ አንዱን ወገን እያዋከበ ባለበት ሁኔታ መንግስትን በሃይማኖት ጣልቃ የማይገባ መካሪ ብቻ የሆነ አካል አድርገው ለማስቀመጥ የሄዱበት ርቀት እንብዛም አስገራሚ አይደለም ምክንያቱም ይህንን ፊልም ከዚህ በፊት አይተነዋል መንግስታቸው ዋናው ሲኖዶስ ለራሳቸው ስላልተመቸ ነባር ጥያቄዎችን የመለሱ በመምሰል ብልጽግናዊ ሲኖዶስ የማቋቋም ስራቸውን ከመቀጠል ወደ ኋላ እንደማይሉ ዛሬ በይፋ ያመኑ ይመስላል ይባስ ብለው የካቢኔ አባላቶቻቸውን አንድ ሰው ጣልቃ እንዳይገባ በማለት ሲያስፈራሩም ተደምጠዋል ምክራቸው ለራሳቸው እንደማይሰራ በተደጋጋሚ ያየነው ቢሆንም ይሄኛው ከሃይማኖት እንዲሁም ከብሔር ጋር የተያዘ አደገኛ አካሄድ ወደ ደም አፋሳሽ ብጥብጥ እያመራ እንደሆነ ማንኛውም አእምሮውን የሚጠቀም ሰው የሚጠፋው አይመስለኝም ጠቅላይ ሚኒስትሩ ማንንም የሚሰሙ አለመሆናቸውን በተደጋጋሚ ያሳይተውናል የሃይማኖት አባቶች መንግስትን በተደጋጋሚ ለመማጸን እየሞከሩ እንደሆነ እየተመለከትን ነው በኢትዮጵያ ውስጥ ግጭት መባባሱ ባስታራቂነት ስም መንግስቴን ያስቀጥልልኛል የሚል የተደናቆረ ፖሊሲ የሚከተል የሚመስለው የብልጽግና መንግስት መካሪ አጥቷል ይህ አካሄድ ከቁጥጥር ውጪ ከመውጣቱ በፊት መንግስት ጣልቃ ገብነቱን በጊዜ አንስቶ ቤተክርስቲያኒቱ ችግሮቿን በውስጧ እንድትፈታ ነጻነቷ ቢሰጣት የሚሻል ይመስለኛል እንደ አንድ የወንጌል አማኝ ወይንም
كبروتستانت إثيوبياوي تصفى لادر جيم ميشلو يهنو أو لراس ستل تافتنو النابهلو يه يهيمانوت قدينو النا من قستهوي لراسهم لهاقرهم ستل تمكر اسكافتس آميو أبراتشوني سلك أوياتشو كالبا مساقنالو بزي قدالي حساب الناس تيتو تشاتشون بكومنت لأسفرولين كودداتشو تلايك بمادرق انديهم لو داجو تشاتشو بمادرات أبروناتاتشون أسايون لا إتيوتيوب أديس كوناتشو سبسكرايب بمادرق انديهم يدول ملكتوان بمجان أدديسنا وقتابي مرجوشن مانيت تشلالاتشو بكتاي بليلوش حسابوش نگنانيالن سكزاو سلام قويون